የትግራይ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ዛሬ በአድዋ ከተማ የመራጭነት ካርድ አወጡ። በትግራይ ክልል የተጀመረው የመራጮች ምዝገባ በሁሉም አቅጣጫዎች በተነቃቃ ሁኔታ እየተካሄደ መሆኑ ምክትል ርዕሰ መስተዳድሩ ገልጿል። ማድ ኃይለም በዛሬው ዕለት የትግራይ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በአድዋ ከተማ ተገኝተው የመራጮች ካርድ የወሰዱ ሲሆን ይህ የመራጮች ምዝገባ በትግራይ ህዝብ መስዋዕትነት የተገኘ የትግራይ ህዝብ መብት የሚረጋገጥበት በመሆኑ በተለይ በመስዋዕትነት የተቋቋመው ህገ መንግስት ለመተግበር የሚያስችል ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል ይገልጻሉ። እዛ መረጻ ካርድ ከምትን ያዘልና ወረቀት ግን ብዙሕ ትርጉም ዘለዋ ካርድያ ናይ ሕልፉን እያ። ይህ የምርጫ ካርድ የነበረ ያለ የሚኖር ነው። ምክንያቱም የትግራይ ህዝብ ብዙ መስዋዕትነትና እንግልት የከፈለበት ነው። ህገ መንግስት የሰማዕታትና የትግላችን ውጤት ስለሆነ በተደነገገው እንዲተገበር የሚያስችለን ትልቁ መብታችን ነው። ናይ ሕልፉዓት ቃልስና ውፅኢት ዝኾነ ሕገ መንግስት ስለዝኾነ ብታ ተቐሚጣ ዘላ ከም ዘላ ታ ክትግበር ንምግባር ትኽእለና አባይ መሰለያ። ዶክተር ደብረጽዮን አክለውም ስድስተኛው የትግራይ ክልላዊ ምርጫ የዜጎች መብት በተጣሰበት ጊዜ የሚካሄድ ምርጫ እንደሆነ በመግለጽ የትግራይ ህዝብ ላለፉት 2 ዓመታት ህገ መንግስት እንዲከበር ባደረገው ትግል የተገኘ ውጤት ነው ሲሉም አብራርተዋል። አብ ሀገር ከም ትፈልጦ እዛ ምስል እዚኣ ተሳኢና ኣላ ኣባና እያ ትግበር ዘላ ፈላ ህዝቢ ትግራይ ዝተቃለሰ ፈላ ህዝቢ ትግራይ እታ ሕገ መንግስቲ ዘኽበረ። እንደምታውቁት በሀገር ደረጃ የመምረጥ መብት ተከልክለዋል። በእኛ ቦታ ነው እየተገበረ ያለው። የትግራይ ህዝብ በመታገሉና ህገ መንግስቱ በማክበሩ ያለፈው ታሪካችን አንረሳም በማለቱ መጪው እድላችን ራሳችን ነው የምንወስነው በማለቱ ህገ መንግስቱ ሳይተረጎም ወይም ህገ መንግስቱ ምንም ትርጉም ሳይሻ በኮሮናና በሌሎች ምክንያቶች እንዳይስተጓጎል በመታገሉ ያገኘናት ታሪካዊ እድላችን ናት። የትግራይ ህዝብም መስመሩን አጽንቶ ስለታገለ ትልቅ ክብር ይገባዋል። የትግራይ ህዝብ በምርጫው ምዝገባ ያሳየው ያለው ተነሳሽነት ራሱ በራሱ ለመወሰንና ለማስተዳደር ጽኑ አቋሙን ያረጋገጠበት ነው። ይህ ተነሳሽነት በምርጫ ጊዜም ሊደገም ይገባል ብለዋል። ልዕሊ ኩሉ እቲ ሕገ መንግስቲ ትግበር ኣለዋ እናበለ ንክልተ ዓመት እውን ከምናለ ይመፅእ ተመርፃ ትምልከት እውን ምንም የማን ጸጋም እውን የበለን። የትግራይ ህዝብ ለ2 ዓመታት ህገ መንግስት መከበር አለበት እያለ እየተታገለ መጥቷል። አሁንም ምርጫ የሚመለከት ሳያመነታ በህገ መንግስቱ መሰረት ነው የምንመራው፣ በሌላ ውሳኔ አመራር ባለበት ይቀጥል የሚል ውሳኔ አንቀበልም በማለት ቆርጦ መነሳቱ በምዝገባው ለማየት ችለናል። በአጭር ጊዜ እንዲጠናቀቅ እየተሰራ በመሆኑ እኔም በዛሬው ዕለት ለመመዝገብና ካርድ ለመያዝ ችያለሁ። የክልሉ ህዝብ ባሳየው ፈጣን የምዝገባ ስርዓት በምርጫ ጊዜም እንዲሁ በተያዘለት ጊዜ እንዲጠናቀቅና ወደ ቀሪው ስራችን የምንገባበት እንደሚሆን አምናለሁ። ተመርጾ ወዲሁ ውሳኔታቱ ሰሚዑ ናብ ሙሉእ ስራሕ ንኣተሉ ኩነታት ክፈጥር ከም ዝኽእል ይኣምን። ያለንበት ምዕራፍ የመመከት ጊዜ በመሆኑ የሚያጋጥሙን ችግሮች ህዝብና መንግስት በአንድነት ልንታገለው ይገባል ሲሉም አክለዋል።